ሰላም ወደዚህ ቻናል ቤተሰቦች ዛሬ 11ኛ ክፍል ባዮሎጂ ዩኒት 1 ሌክቸር 4 የመጨረሻውን ሌክቸር የምናይበት ይሆናል። በሌክቸር 4 ላይ እንግዲህ ሪቪው ኩዌስችን የዩኒት 1 ሪቪው ኩዌስችኖችን አብረን የምንሰራበት ይሆናል። ስለዚህ ቻናሉን ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። እንግዲህ 11ኛ ክፍል ባዮሎጂ ዩኒት 1 ላይ 3 ሌክቸሮችን አይተናል። እንግዲህ አሁን አራተኛው ሌክቸር ነው ምንድነው ሪቪው ኩዌስችኖችን የምንሰራበት ማለት ነው። ስለዚህ ሪቪው ኩዌስችን የዩኒት 1 ነው የምንሰራው። እንግዲህ የመጀመሪያው ትሩ ፎልስ አይቴም ነው። ስለዚህ ትሩ ፎልስ አይቴም ላይ የመጀመሪያው ጥያቄ ምንድነው ነው humans started house building from swallows ይላል። swallows ማለት እንግዲህ የወፍ ጎጆ ማለት ይቻላል። ወፍ ጎጆ ማለት ነው። ስለዚህ የሰው ልጅ ቤት መስራት የጀመረው ወይም ቤት መገንባት የጀመረው የወፍ ጎጆን በማየት ነው ይላል። ኢሚቴሽን ነው እንግዲህ ኢሚቴሽን ኦፍ ቴክኖሎጂ እና ኢሚቴሽን ኦፍ ኔቸር ነው አይደል? ኔቸርን ኮፒ ማድረግ ማለት ነው። ስለዚህ ትሩ ኦር ፎልስ? The answer is true perfectly. ሁለተኛ ምንድነው ብለው the blending of biology and technology የቴክኖሎጂ እና የባዮሎጂ ብሊንድ ማለት መዋሃድ ማለት ነው። ምን ይፈጥራል? ባዮቴክኖሎጂን ይሰጣል። true. ሶስተኛ the Eastgate Center building in Harare is designed by imitation of termite mound. termite mound ማለት እንግዲህ የምስጥ ጋራ ማለት ነው። ስለዚህ termite moundን በማየት ወይም ኢሚቴት ተደርጎ ነው the Eastgate Center in Harare build የተደረገው ይላል። እውነት ነው። And አራተኛው nature is a reliable source of knowledge and ideas ተፈጥሮ የእውቀትና የሐሳብ ምንጭ ነው ይላል። እውነት ፐርፌክት ነው። አምስተኛው modern technological instruments have learned from nature imitation. Okay, modern technological instruments ከnature imitation ነው የተሰሩት። ብዙ ነገሮችን አይተናል አይደለም? ለምሳሌ ኤሮዳይናሚክስ አይተናል፣ የአውሮፕላን ቴክኖሎጂ ማለት ነው። ሌላም ቴክኖሎጂዎችን ብዙ ቴክኖሎጂን ማየት ይቻላል። እነዛ ሁሉ የተሰሩት በምንድነው? ኔቸርን ኢሚቴት በማድረግ ነው። it is true. the other is ስድስተኛ animals are sentient creatures with the capacity to feel pain. አኒማሎች ምንድናቸው? ህመም የሚሰማቸው ናቸው። ሲወጉ ወይም ሲመቱ ሲገረፉ ህመም የሚሰማቸውና ህመማቸው ምን የሚያደርጉ ኤክስፕሬስ ማድረግ የሚችሉ ናቸው። ከማን ጋር ሲነጻጸር? ከፕላንት ጋር። ፕላንት ግን ሴንቲየንት ክሪቸር አይደለም። ምን ስለሌላቸው? ሴንትራል ነርቨስ ሲስተም ስለሌላቸው ወይም ነርቨስ ሲስተም ስለሌላቸው ማለት ነው። አኒማሎች ግን ነርቨስ ሲስተም ስላላቸው ኢሞሽናቸውን ወይም ፊሊንጋቸውን ኤክስፕሬስ ማድረግ የሚችሉ ህመም የሚሰማቸው ፔን የሚሰማቸው ኦርጋኒዝሞች ናቸው። ፐርፌክት it is true. okay true. ሰባተኛ care for plants is an ethical treatment of plant species. እንዴት ጥንቃቄ እየወሰድክለት ለፕላንት ጥንቃቄ የምትወስድ ከሆነ ማለት ኢቲካል ነው እንጂ አንኢቲካል አይደለም። so that is false. No, false. And replacing experimental animals with the use of biosynthetic tissues is an ethical or ethics of research animals. ጥሩ ነው። ሪፕሌስ ማድረግ ለምሳሌ ኤክስፔሪሜንታል አኒማልን ከምን ጋር? ከባዮሲንቴቲክ ነገሮች ወይም ከባዮሲንቴቲክ ቲሹ ጋር ሪፕሌስ ማድረግ እንግዲህ ከሶስት አሮች አንዱ አር ማለት ነው። ሪፕሌሲንግ ማለት ነው። ኦኬ ሪፕሌሲንግ። ስለዚህ it is true ነው ማለት ነው። this is true false questions ናቸው. it's very important questions. okay, they are very important. well እንግዲህ አይቴም 2 ደርሰናል። አይቴም 2 ማልቲፕል ቾይስ ነው። ቤስት አንሰር ማምጣት አለብን ማለት ነው። አንደኛ ጥያቄ ምንድነው ብለው biology is a technology that utilizes dash to develop different products ይላል። ባዮቴክኖሎጂ እንግዲህ ምን እንደሆነ አይተናል። blending of biology እና ቴክኖሎጂ እንደሆነ አይተናል አይደል? የባዮሎጂ እና የቴክኖሎጂ ኮምቢኔሽን ነው ብለናል። ስለዚህ ባዮቴክኖሎጂ ምን በመጠቀም ነው የተለያዩ ፕሮዳክቶችን የሚያመርተው? ባዮሎጂካል ሲስተምን ወይም ባዮሎጂካል ኦርጋኒዝምን በመጠቀም ነው ማለት ነው። ባዮሎጂካል ኦርጋኒዝምን በመጠቀም ነው። አይሆንም፣ ሌሎቹም አይደሉም ማለት ነው። ስለዚህ the perfect answer is B. ሁለተኛ the system of manufacturing biological elements is dash. the system of manufacturing biological elements ምን ተብሎ ይጠራል? A synthetic biology, B plant biology, C environmental biology, D animal biology. አንድን ነገር እንግዲህ በኢንዱስትሪ ሌቭል ላይ አንድን ነገር ባዮሎጂካል ኤሌመንትን ማምረት ወይንም ማኑፋክቸር ማድረግ ምን ተብሎ ይጠራል? ሲንቴቲክ ባዮሎጂ ተብሎ ይጠራል። synthetic biology. your answer is A ነው ማለት ነው። ሶስተኛ ላይ the device used to collect geographical data or information is መረጃን ለመሰብሰብ ጂኦግራፊካል መረጃ ወይም የአካባቢን መረጃ ለመሰብሰብ የሚያገለግለው ቱል ማን ነው? ሲቲ ስካን ይላል። እንግዲህ ይሄ የህክምና መረጃን ለመሰብሰብ ነው። ማይክሮስኮፕ
ይሄ እንግዲህ በአይን የማይታዩ ነገሮችን በማይክሮስኮፕ ለማየት የሚያገለግል እንጂ ጂኦግራፊካል ኢንፎርሜሽን ለማግኘት አይደለም። ኤክስሬይ እንደዛውም ሕክምና ላይ ዲያግኖስቲክ ቴክኖሎጂ ላይ የምንጠቀመው ነው ማለት ነው። ጂፒኤስ ማለት ጂኦግራፊካል ፖዚሽኒንግ ሲስተም ነው እንግዲህ ይሄንን የሚረዳን ማለት ነው። ሶ our answer is B. and አራተኛ ምንድን ነው? the sum of techniques, skills, process used in the productions or delivery of services. so እዚህ ጋር ምንድን ነው? አንድ ቴክኒክ፣ ሁለት ስኪል፣ ሶስት ፕሮሴስ። እነዚህ ነገሮች አንድ ላይ ሲደመሩ ናውሌጅም ጭምር ማለት ነው ምን ተብሎ ይጠራል? ቴክኖሎጂ ነው ማለት ነው። ባዮሎጂ አይደለም፣ ባዮኬሚስትሪ አይደለም፣ ጄኔቲክ ኢንጂነሪንግ አይደለም። it is ቴክኖሎጂ ነው። ኦኬ ቴክኖሎጂ ነው። so our answer is ቴክኖሎጂ። that is perfect answer ነው ማለት ነው። so እነዚህ እንግዲህ ምንድናቸው? የመልቲፕል ቾይስ አይተም ጥያቄዎች ናቸው ማለት ነው። አምስተኛ ጥያቄ ደርሰናል። እንግዲህ አምስተኛ ጥያቄ ምለው ምንድነው? influence of biology and technology products on society and nature. የባዮሎጂ እና የቴክኖሎጂ ፕሮዳክት በኔቸር እና በሶሳይቲ ላይ ምንድነው ይላል? አንድ ወይም ኤ ላይ ምንድነው የሚለው? benefits of biology and technology። እንግዲህ ቤኔፊትስ ከሆነ ጥቅም ነው፣ ኢምፓክት አይደለም ማለት ነው። ፖዚቲቭ ኔጋቲቭ ኢምፓክት አይደለም። ቢ the advantage of biology and technology፣ ይሄም ጥቅም ነው። the development of biology and technology፣ ይሄም ጥቅም ነው። the impacts of biology and technology፣ የባዮሎጂ እና የቴክኖሎጂ ኢምፓክት ነው ማለት ነው። the answer is D። ስድስተኛ an instrument used to measure human body temperature። እንግዲህ ይሄንን እንደ ጨዋታ የምትመልሱት ጥያቄ ነው። it is a thermometer አይደለም? thermometer። so ሰባተኛ ጥያቄ what are industrial wastes? ኢንዱስትሪያል ዌስት ምን ተብሎ ይጠራል? ኢንዱስትሪያል ዌስት አብዛኛው ጊዜ ፈሳሽ ዌስቶች ማለት ነው effluent ወይም effluents ተብሎ ይጠራል ማለት ነው። soil fertilizers can cause A toxicity, B biohazards, C A and B D all። ስለዚህ soil fertilizers እንግዲህ ማዳበሪያ ሶይል ላይ የምንጠቀመው ምን ያደርጋል? አንደኛ ቶክሲሲቲ ይኖረዋል፣ ሌላኛው ባዮሃዛርድን ይኖረዋል ማለት ነው። ስለዚህ the answer will be all of the above ነው ማለት ነው። ኦኬ ዘጠነኛ ጥያቄ ምንድነው ብለው? designing technologies from the nature is through A sketching ይላል፣ B imitation, drawing, photographing። your answer is imitation ነው አይደለም እንዴ? imitation። and the last question is plants have dash A centralized function system, B brain-led functional system, C decentralized function system, D all system units are not functioning. No, plants do have decentralized function system ነው ያላቸው፣ ግን centralized የሆነ nervous system የላቸውም ማለት ነው። so your answer is C ነው የሚሆነው ማለት ነው። so እነዚህ እንግዲህ የመልቲፕል ቾይስ question እንግዲህ አይቴም 3 ደርሰናል። አይቴም 3 ሾርት አንሰር ኩዌስችንስ ናቸው ወይም ኢሴይ ታይፕ ነው። ስለዚህ አንደኛው ምን ይላል? ኤክስፕሌን ዋት ኤንድ ሃው ሂውማንስ ለርን ፍሮም ኔቸር። ከኔቸር የሰው ልጅ እንዴት እንደሚማር ኤክስፕሌን አድርግላል። ሁለተኛው ዲስክራይብ ዘ ኢምፖርታንስ ኦፍ ባዮሎጂካል ሲስተም ቱ ዲዛይን ቴክኖሎጂስ። እንዴት ባዮሎጂካል ሲስተም ቴክኖሎጂን ዲዛይን ለማድረግ እንደሚያገለግል ዲስክራይብ አድርግላል። ሶስተኛው ዋት አር ዘ ኢቲካል ኢሹስ ኦፍ ባዮሎጂ። እነዚህ ሶስቱ ጥያቄዎች እንግዲህ ኤክስፕላኔሽን የሚፈልጉ ናቸው ማለት ነው። ምንም እንኳን በዲቴይል ባይሆንም የተወሰኑ ነገሮችን እዚህ ጋር ኤክስፕሌን አድርጋለሁ። ሶ የመጀመሪያው ጥያቄ እንግዲህ አንደኛው ኤክስፕሌን ዋት ኤንድ ሃው ሂውማንስ ለርን ፍሮም ኔቸር። እንዴት ነው የሰው ልጅ ከኔቸር የሚማረው እና ምን ይማራል? አንደኛው ኦብዘርቬሽን። እንግዲህ ኦብዘርቭ በማድረግ ሂውማን ለርን ፍሮም ኦብዘርቬሽን። ኦብዘርቪንግ ፓተርንስ ሊሆን ይችላል፣ ቢሄቪየርስ ሊሆን ይችላል፣ ኢንተራክሽንስ ኢን ኔቸር፣ የተፈጥሮን ኢንተራክሽን፣ የተፈጥሮን ባህሪ፣ የተፈጥሮን ፓተርን የሰው ልጅ በኦብዘርቬሽን ይማራል። ትሪያል ኤንድ ኢረር ኤክስፐሪሜንቴሽን ቤዝድ ኦን ናቹራል ፊኖሜና ሄልፕስ ሂውማንስ አንደርስታንድ ኮዝ ኤንድ ኢፌክት ሪሌሽንሺፕስ። የአንድን ነገር ኮዝ እና ኢፌክት ሪሌሽንሺፕ እንግዲህ በኤክስፐሪመንት ከኦብዘርቬሽን በኋላ ኤክስፐሪመንት በማድረግ ወይም በትሪያል ኤንድ ኢረር ሰዎች አንድ ነገር መስራት ይችላሉ። ሌላው ሚሚክሪ ወይም ኢሚቴሽን በማድረግ ወይም ኮፒ በማድረግ አንድ ነገር ቴክኖሎጂን ቢልድ ማድረግ ይቻላል። አዳፕቴሽን አለ። ፕሮብሌም ሶልቪንግ ስኪልን ከተፈጥሮ መማር እንችላለን። ሪዛይሊየንስ ወይም ማገገምን ከተፈጥሮ መማር ይቻላል። ኢኮሎጂካል አንደርስታንዲንግ፣ እነዚህ ነገሮችን እንግዲህ ከተፈጥሮ ሰው ልጅ መማር ይችላል ማለት ነው። ስለዚህ ከተፈጥሮ ብዙ ነገሮችን ከኔቸር
መማር ይችላል ማለት ነው። ሁለተኛው describe the importance of biological system to design technology ቴክኖሎጂን ዲዛይን ለማድረግ የባዮሎጂካል ሲስተም እንዴት ይጠቅመናል? ኢንስፓይሬሽን አንዱ ነው። እንግዲህ ቴክኖሎጂን በማየት ኔቸሪን በማየት ወይም ባዮሎጂን በማየት ኢንስፓየር በማድረግ ቴክኖሎጂን ዴቨሎፕ ማድረግ ይቻላል ማለት ነው። እንግዲህ ኤፊሽንሲውን በማየት የኔቸሪን ኤፊሽንሲ የኔቸሪን ኢነርጂ በማየት ኤፊሽንት የሆኑ ቴክኖሎጂካል ፕሮዳክቶችን መስራት ይቻላል። አዳፕቲቢሊቲውን በማየት ሰስቴኔቢሊቲውን በማየት ኢንቴግሬሽን ኤንድ ሪጀነሬሽን እነዚህ ነገሮችን በማየት አድቫንስድ የሆኑ ቴክኖሎጂዎችን ከባዮሎጂካል ሲስተም ቢልድ ማድረግ ይቻላል። The other is what are the ethical issues of biology? እንግዲህ ethical issues በባዮሎጂ ውስጥ ባለፈው ብዙ ነገሮችን አይተናል። አኒማል እና ፕላንት ላይ በተለይም ኤክስፐሪመንት ላይ አይተናል። ስለዚህ ጄኔቲክ ኢንጂነሪንግ ላይ ethical issue የሚላቸው concerns about the ethical implications of manipulating genes. ጂንን እንደፈለገን መጠቀም ማለት ኤክስፐሪመንት መስራት በጂን ላይ እንደፈለገን ጂንን መጠቀም ማኒፑሌት ማድረግ ወደፊት ምናልባት የሚያመጣው ኔጋቲቭ ኢምፓክት ይኖራል ሰው ልጅ ላይ ማለት ነው። So including potential consequences for biodiversity the biodiversity impact ይኖረዋል and equity like impact ይኖረዋል and unintended ecological impacts ማለት ያልተፈለገ ecological impact ሊያመጣ ይችላል ወይም ኢኮሎጂን ወደ መጥፎ አቅጣጫ ሊድ ሊያደርግ ይችላል ምን ጄኔቲክ ኢንጂነሪንግ ማለት ነው። ስለዚህ በጄኔቲክ ኢንጂነሪንግ እንግዲህ በጣም ብዙ ኔጋቲቭ ኢምፓክቶች ሊኖሩ ይችላሉ ፖዚቲቭ እንዳለው ሁሉ ማለት ነው። So cloning ላይ እንግዲህ cloning ባለፈው በደንብ አድርገን ዲፋይን አድርገናል። ኢቲካል ኩዌስችን አለው ስቲል በተለይም ሰው ልጅን ክሎን ማድረግ እንደማይቻል ሳይንስ ወይንም ሳይንቲፊክ ሶሳይቲው ምን አድርጓል ከልክሏል። so that ሳይንቲፊካሊ አልተፈቀደም የሰው ልጅን ክሎን ማድረግ ማለት ነው። ኢቲካል ኢሹ ነው ማለት ነው። ስለዚህ ክሎኒንግ በራሱ ደግሞ ምንድነው ቫራይቲን ሬዲዩስ ያደርጋል ቫራይቲን ሬዲዩስ ያደርጋል። ስለዚህ ክሎኒንግን በጣም ፎስተር ያደርገን ወይም ክሎኒንግ በጣም ተስፋፋ ማለት ቫራይቲ ቀነሰ ማለት ነው። ስለዚህ ቫራይቲ ሲቀንስ ደግሞ ጄኔቲካሊ ሪስክ አለው ማለት ነው። ለኦርጋኒዝሞች ሰርቫይቫል ሪስክ ይኖረዋል። ስለዚህም ምን አይደረግም አፕሪሺየት ሊደረግ አይገባም ክሎኒንግ ማለት ነው። the ስቴም ሴል ሪሰርች እንደገና ሌላው አስቸጋሪ ኢሹ የሚያስነሳ ኢቲካል ኢሹ አለው። ስቴም ሴልን ላብራቶሪ ውስጥ ካልቸር ማድረግ ወይም ስቴም ሴልን ግሮ ማድረግ ላብራቶሪ ውስጥ በራሱ ሌላ ኢቲካል ኢሹን የሚያስነሳ ጉዳይ ነው። አኒማል ቴስቲንግ እንግዲህ ላብራቶሪ ውስጥ ቅድም ብለናል። አኒማል ቴስቲንግ ፕላንት ቴስቲንግ and ሌሎችም የተለያዩ ነገሮችን በመጠቀም ላብራቶሪ ውስጥ የምንሰራቸው ስራዎች በአኒማል እና በፕላንት ላይ ከሆነ በተለይም ጥንቃቄና ሪፕሌስመንት ወይንም ሌሎች ነገሮችን ሰብስቲት ማድረግን ይፈልጋል ማለት ነው። ሶ እንግዲህ በጣም ብዙ ወይም ሰፋ ያሉ ኢቲካል ኢሹዎች አሉት የባዮሎጂ ግኝቶች ምን እንዳለ ሁሉ ጥቅም እንዳለ ሁሉ ጉዳትም አለው ማለት ነው። ስለዚህ ኢቲክስ እንግዲህ ኢቲክስ ዳይሌማ አለው የሳይንስ ኢቲክስ ዳይሌማ ስላለው ጥንቃቄ ያስፈልገዋል። ባዮሎጂውን ኤክስፐሪመንት ሲንሰራ ወይም ባዮሎጂ ጄኔቲክ ኢንጂነሪንግ ስናደርግ ጥንቃቄን በተሞላ መልክ ቢሆን ይመረጣል ማለት ነው። ሶ እንግዲህ ለዛሬ ያዝኩትን በዚህ ላይ አበቃለሁ። እንግዲህ ቻናሉን ላይክ ሼር ኮሜንት ማድረግ እንዳትረሱ። ቀጣይ በሌላ ቪዲዮ እስክንገናኝ ቻው ይግጠመን።